አቶ ኡልታን እንደምታውቀው ከዚህ በፊት ነግሬያለሁ። እዚህ የመጣሁት ለጓደኝነት አይደለም። ለትንሽ ጊዜ ሰላም መፍጠር ፈልጋለሁ። ምክንያቱም ጦርነት ውስጥ ነው ያለሁት። አንተም እንደዛው ነህ። ታሪክ እንኳን እኔን ለመጉዳት ብሎ ያንተን 2 ሚሊዮን ዶላር ለማሳጣት ዝግጁ ነበር። መቼም እንዴት እንደተናደድክ መገመት ይችላለሁ። ስለዚህ አሁን ይሄ ጦርነት እስካለ ድረስ እኔ ተባባሪዎችን ነው ባይነኝ አንድ ላይ ሆነን እናሸንፍ። እስማማለሁ። ከሆነ ጊዜ በኋላ ጓደኞች መሆን እንችላለን ብዬ አምናለሁ። እንደዛማ በፍጹም አይሆንም። ምክንያቱም ያንተ ባህሪ ለኛ ጓደኝነት አመች አይደለም። እንግዲህ እንደዛ የምታስቢ ከሆነ ይሁን፣ ግን አውቃለሁ ኦዛን አሁንም ላንተ ነው የሚሰራው። አውቄው ነበር። ኦዛን እኔ ላይ የሚጠቀመውን ነገር ነው የሚፈልገው። ግን አያስፈልግም ወይዘሮ ጉዝዴ፣ ምክንያቱም ምንም ነገር አያገኝም። ስለዚህ አንተ ምንም ነገር አላረክም ማለት ነው? አይ እንደዛ አይደለም። ኦዛን ግን በጭራሽ ማግኘት ስለማይችል ነው። ነግቢ። በትብብራችን በጣም ደስተኛ ነኝ አቶ ካን። እንገናኛለን። እሺ እናወራለን። ካንተ ጋር በደንብ አብረን እንሰራለን አቶ ካን፣ ችግር የለውም። የሶሪያ ቤተ መዘክሮችን ወደ ለንደን እናመጣለን። ስለ ታሪክ ሀብት ምንድን ነው የምታውቀው? የምትነግረኝ ነገር አለ እንዴ? የሆነ ነገር ባውቅ ደስ ይለኝ ነበር። ምንም አላውቅም፣ ግን ያው ላረጋግጥ አልችልም ማለት አይደለም። እኔ ታሪክ እንዲፈረድበት ነው የምፈልገው። እድሜ ልኩን እንዲታሰር ነው የምፈልገው። ታሪክ ምንም አደረገ ምን የሚያደርገው በሚስጥር ነው ጉዝዴ። ይህ ማለት ደግሞ እስር ቤት እንዳይገባ የሚያደርገውን ወንጀል እየፈጸመ ነው ማለት ነው። ይህንን ለማረጋገጥ ከቻለን ደግሞ ታሪክን እስር ቤት ማስገባት እንችላለን ማለት ነው። እኔ እንግዲህ ያሉኝን መረጃ አቀባዮች በሙሉ ተጠቅሜያለሁ፣ ግን በሚገርም ሁኔታ እስካሁን ድረስ ምንም ነገር ማግኘት አልቻልኩም። ያለኝን አቅም በሙሉ እጠቀማለሁ። ታሪክን እርሱ ደግሞ የተወለደበትን ቀን እንዲረግም ነው ማደርገው። እሺ ተስማምተናል። በጣም አመሰግናለሁ። ለአንድ ነገር ግን አንቺን ማመስገን አለብኝ። እኔ ላይ የነበረሽ እንዴት ቶልጋ ላይ እንዲታይ አላደረግሽም። ልጄን ተቀብለሽዋል። እኔ ግን እንደዚህ ታደርጋለሽ ብዬ በፍጹም አላስብም ነበር። ልታስበው አትችልም። ለዛ ነው እኛ ጓደኞች መሆን የማንችለው። እናንተ እባብ ናችሁ እና በስተመጨረሻ መናከሳችሁ አይቀሬ ነው፣ ተፈጥሯችሁ። ያልሽው ነገር ደስ አይልም፣ ግን እውነት በመናገርሽ ከልብ ያመሰግንሻለሁ። እንደ ተለያዩ አውቃለሁ። እኛ ግን ማሳመን እኛ እዚህ ነገር ውስጥ መግባት አንችልም። የኦይሉም ውሳኔ ነው። ቻው የኔ ውድ። ቻው የኔ ማር። ቶልጋ ችግር ውስጥ መግባት ያለበት አይመስለኝም ኡልታን። ኦይሉምን መልቀቅ ነው ያለበት። ብሔራም ኦይሉም ላይ ተስፋ አይቆርጥም። ማን ነው ብሔራም? ማን ነው ብሔራም? ማን ነው አልክ? እኔ እኮ ዝም ብዬ አይደለም። አያቴ አዛድ አጋ ይባላል። እሺ፣ ስለዚህ የጎሳ ልጅ መሆን ምን ማለት እንደሆነ ጠንቀቅ ያውቃለሁ። አንተ ደግሞ የራስህ ዓላማ ላይ ብቻ ተኩር። ያንተ ዋና ዓላማ ታሪክን ማጋለጥ ነው፣ ቶልጋና ኦይሉምን ማስታረቅ አይደለም። ልክ ነሽ። በኋላ መዝናናት ይቻላል። አሁን የስራ ሰዓት ነው። እንኳን ደህና መጣሽ። ሰላም አቶ ኑማን፣ እንዴት ነህ? ፈጣሪ ይመስገን፣ አመሰግናለሁ። አንድ ደቂቃ አለህ? እባክህ ብዙም የማላስቸግርህ ከሆነ መነጋገር እንችላለን? እሺ እሺ፣ ችግር የለውም። አመሰግናለሁ። ስማ ቮልካን፣ እንኳን ደስ አለህ። የሚጎበኝ ሰው መጥቷል። አመሰግናለሁ። አምላክ ካንተ ጋር ይሁን። አመሰግናለሁ።
አምላክ አንተ ጋር ይሁን። አመሰግናለሁ እንደኔ። ቮልካን እባላለሁ። ሴዛይ ቁጭ በል። እኔ እላይ ነው መተኛት የምወደው፣ አንተ ግን እታች ማደር ትችላለህ። አይከፋህም አይደል? አይ ምንም ለውጥ የለውም። ችግር የለም። እሺ መጽሐፎቹ ከእስር ቤት የመጡ ናቸው? አይ ወንድሜ፣ እነዚህማ መጽሐፎቼ ናቸው። ለመጽሐፎቹ ፈቃድ ያስፈልጋል። የማታስቸግር ከሆነ ትችላለህ። እነዚህ የማይረቡ ሰዎች ናቸው፣ ግን የምትፈልገው ከሆነ መውሰድና ማንበብ ትችላለህ። በጣም አመሰግናለሁ። ሉማን አትልፋ፣ እኔ እኮ ያስፈልገኝም ነበር። ቆይ ልቀበል። ምንም አይደለም። እባክሽ ተቀመጥ። አንድ ሁለቴ ደውዬለት ነበር ግን መነጋገር አልቻለም። ከዛ መልእክት ላከልኝና ኔትወርኩ ነው አለኝ። ስለዚህ ከቤት ውጣና የኩባንያውን ቁልፍ መልሰ ወደ አቫኖስ ተመለስ አለኝ። ወደ አቫኖስ እንድትመለስ መልእክት ልኮልህ ነው? ወደ ኩባንያው ተመልሶ አይመጣም፣ እና ደግሞ ባለቤትነቱን ሰጥቷል። መቼ እንደምመለስ አላውቅም ብሏል። የሚችለውን ያህል ጊዜ ከልጁና ከልጅ ልጁ ጋር እንደሚሆን መልእክት ጽፎልኝ ነበር። የልጅ ልጁንም ፎቶ ልኮልኝ ነበር። ተመልከቺ፣ በጣም ያምራል። አምላክ ይባርከው። አሜን አሜን። ለልጁ የውጭ አገር ሰው ስም ሰጠ። ስሙን ጽፎልኝ ነበር ግን አላስታውሰውም። ግን ምን መሰለሽ? ምንድን ነው ወንድሜ? ለምንድን ነው የቆየኸው ብዬ ጻፍኩለት። ምንም ያለው ነገር አልነበረም። ግራ ያጋባል። እሺ፣ ለብዙ ዓመት ናፍቆ ነበር። ከዛ ሄደና ልጁን አገኛት። አግብታም የልጅ ልጅ አላት። ይሄ ጥሩ ነው። ቆይ ግን ምን አለበት ቢመለስ? እዚህ የሚጠብቁት ሰዎች አሉ። ከዛ ድጋሚ መሄድ ይችላል። አይደለም እንዴ? ቆይ እስካሁን ጠበቃ ፈልጋለሁ አላለም እንዴ? እሱ ይህንን አልጠየቀም። ደግሞ አሪፍ ጠበቃ የሆነ ይመስል። ደደብ ነው፣ ደደብ። ትምህርት ቤትም እንደዛ ነበር፣ ደደብ ነበር። ግን የገንዘብ ቢሮ እንቅስቃሴ ላይ ነው እንዴ? ቆይ እንደዛ ነው አይደል? አዎ አዎ፣ ምንም አታስብ፣ አያሳስብም። አቫኖስ ያለው ቤቱ ደርሷል። በእውነት የእውነት ግን እንደዛ ደረጃ ላይ ደርሷል? አዎ፣ እኔም ደግሞ ጊዜ አልነበረኝም። ያለው ነገር በሙሉ በቅርብ ይወሰድበታል። ከዛ ቢወጣም እንኳን ምንም ነገር አይኖረውም፣ ባዶውን ነው የሚቀረው። ምንም አንዴ ነው የሚለው ነገር እንኳን አይኖረውም። እሱ መውጣት አይችልም፣ አይችልም። እኔም አልፈቅድለትም። ቢሆንም እሺ፣ እስቲ በቃ ወጥቷል እንበል። ችሎቶቹ እስኪጠናቀቁ ድረስ አንዱም ንብረቱን መንካት አይችልም። እንደውም አቫኖስ ያለውንም አንድ ንብረት መሸጥ አይችልም። ጉዳዩ ትልቅ ጉዳይ ነው ወንድሜ። መቼስ ምን እንደሆነ ይገባሃል። እሱ እኮ ስልጣን ተሰጥቶት በነበረበት ኩባንያ ውስጥ እኮ እጽ ሲያዘዋውር ነበር። ይሄ ችግር የለውም፣ መንግሥት ይህን አላየም። አንድ ማንም የማያውቀው ትልቅ ችግር አለ። አዎ አዎ፣ ገባኝ። በእርግጥ ትልቁ ችግር ገንዘብ ለአሸባሪ ድርጅቶች ማዘዋወሩ ነው። ከአሸባሪ ድርጅቶች ጋር ግንኙነት ካለ ዓለም አቀፍ ፖሊስ ጉዳዩን መመርመር ይጀምራል። አደል እንዴ? ተሳሳትኩ? ትክክል ነህ ወንድም። ያው እሱ አሁንም ቢሆን ራሱ ታዋቂ ነው። ሴዛይ ኦኪያን አቫኖስ ውስጥ እንደ መንግሥት ጠላት ነው ስሙ የሚነሳው። በቃ አለቀ ወንድሜ። ኮርክማዝ፣ ጥሩ አድርገሃል። በጣም ጥሩ አድርገሃል። በጣም ጉበዝ። ሌላ የምትፈልገው ነገር አለ እንዴ? አይ አመሰግናለሁ። እንደዛ ከሆነ በቃ እኔም ልሂድ። ደህና ሁን። መልካም እድል። በኋላ እንገናኛለን። ሴዛይ ጉዝዴ መታለች፣ በጣም አዝናለች። ደግሞ ያንተ ነገር አሳስቧታል። ደውልላትና ጠይቃት። በጣም ይገርማል። ጉዝዴ ይባስ ስለ ሴዛይ መጨነቅ ትጀምራለች። እየባሰ ነው የሚሄደው። በዚህ አያልቅ፣ ታያላችሁ። ምን መሰለሽ ጉዝዴ፣ ማለት የውልታን በጣም ብልጥ ነው። አንቺ ላይ መነሳት እሱን የትም እንደማያደርሰው ገብቶታል። የሆነ ነገር ልጠይቅሽ። የእውነት ግን እስኪ ንገሪኝ፣ ኦልታንን ታምኘዋለሽ እንዴ? አይ ውዴ፣ እንደዚህ አይነት ሰዎችን ማመን አይቻልም። አይደለ? ግን ታሪክን ስለማይወደው ከኔ ጋር መፋለም አይፈልግም። አዊ ጎሽ፣ ሻዩ ደርሷል። እንደውም አዎ፣
ዘይነብ ያመሰግናለሁ። ኬኩም ጣፋጭ ይመስላል። ደስ ይላል። መልካም ምግብ። አመሰግናለሁ ዘይነብ። ሌላ የምትፈልጉት ነገር አለ? አይ አይ። እሺ ምንድነው ችግርሽ? ቆይ እሺ ምን አስበሽ ነው? ከሲዛይ ጋር ይገናኛል? ጉስዲ አሁንም ከሲዛይ አዲስ ነገር አልሰማንም አይደለ? ቆይ ግን ምንድነው የሆነው? ግን ከሄደ ጀምሮ እኮ ሚስጥር እንደሆነ ነው ያለው። ቀደም ከኑማን ጋር ስነጋገር ነበር። ከቤት እንዲወጣ ነግሮት ነበር። ከዛ የኩባንያውን ቁልፍ መልሶ ወደ አቫኖስ እንዲመለስ አደረገ። እንደዛ ነው። የእውነት ከቤት እንዲወጣ ነግሮታል? እንደዛ ከሆነ ለረጅም ጊዜ ካናዳ ነው የሚቆየው ማለት ነው። እኔ እንደዛ ነው የሚመስለኝ። ምክንያቱም ለረጅም ጊዜ እዚህ እንደማይሆን መልእክት ልኮለት ነበር። ወይኔ አምላኬ ሆይ! ይገርማል። የታሪክ ስም ጠፍቶ ነበር ማለት ነው። ጋዜጣዊ መግለጫዎች ተለቀው ነበረ። ታሪክ ደግሞ ልጆቹን ካዳቸው። ግን ይሄ ሁሉ ነገር ሲፈጠር ቆይ ከሲሳይ ምንም አዲስ ነገር የለም? አላውቅም። እኔ እንጃ። ብቻ እሱም የሚያውቅ አይመስለኝም። ለምን? ከታሪክ ጋር ያለው ነገር ላይ ምን እንደሆነ አልነገርሽውም? አይ አልነገርኩትም። ማለቴ አሁን ከልጁ ጋር ነው፣ ከልጅ ልጁ ጋር ነው። ደስ ብሎታል። በዚህ ሰዓት ላስጨንቀው አልፈለግኩም። ቢያንስ አንዳችን እንኳን ደስተኛ እንሁን። እንግዲህ በቃ ሲዛይ ዝም ብሎ ረስቶን ነው? አይ እንደዛ ሊሆን አይችልም። ማለቴ ሲዛይ አይረሳም። ሲዛይ እንደዛ አይነሳው አይደለም። ታውቂዋለሽ ደግሞ። ብቻ ሌላ ነገር ልነግርሽ ፈልጌ ነበር። መልእክት ደረሰኝ። ከሲዛይ ነው መቼም የሚጠላከው። የእውነት እሱን ይላከው? እና ታዲያ ምን አለሽ? ቆይ ምንድን ነው? እንኪ ማሬ፣ ጉዚዴ ዜናውን አይቼው ነበር። በጣም ነው የማዝነው። ታሪክ ደግሞ ምን እንዳደረገ መረዳት ከብዶኛል። የእኛ ጓደኝነት አንቺን ይጎዳሻል። እስከ ፍቺው ድረስ እኔና አንቺ ባንገናኝ ደስ ይለኛል። ልጄ፣ እኔን ሌላ ቦታ መላክ አትፈልግም። ብቻ አሁን ረጅም ጊዜ አብረን ነው የምንቆየው። እድሉን ሳገኝ ደግሞ ደውልልሻለሁ። የአንቺው ሲዛይ። እንገናኛለን። ደህና ሁኚ። የአንቺው ሲዛይ። እንኳን ደህና መጣችሁ። አመሰግናለሁ ይቦ። እስቲ ቡና አፍላልኝ። እሺ። ሌላ ነገር አለ እንዴ? አይ ኢቦ፣ መሄድ ይችላል። ሰላም ኑረትኝ። እንኳን ደህና መጣህ ታሪክ። አሁንም አልሰካኸውም እንዴ? አይ ሰክቼዋለሁ፣ እያረጋገጥኩኝ ነበር። እስቲ አስጀምረው እንየው። እሺ አስጀምረዋለሁ። ከሁሉም ቦታ ተጨማሪ አየር እየገባ ነው ታሪክ። ጥሩ ነው። እነዚህ ስዕሎች ከፍተኛ ዋጋ ያላቸው ናቸው። ሰውየው በጣም አስቸጋሪ ሰው ነው። ስለዚህ ስዕሎቹ ላይ ትንሽ ስተት እንኳን ቢኖር ትልቅ ዋጋ ያስከፍለናል። ተግባባን አይደል? ወይ ፈጣሪ፣ ለምንድን ነው የማይሰራው? መስራት ነበረበት። እጭ ሲያበሳጭ። ብቻ ማንም እየተከተለኝ ስላልሆነ ፈጣሪ ይመስገን። ተቀባይ አልቋል። መጋዘን አልቋል። ስንት ሰዓት ላይ ነው መድረስ ያለበት አቶ ታሪክ? ነገ 6 ሰዓት ላይ ነው ወደ ለንደን የሚበረው። ቢያንስ ይህንን ነገር ጠዋት ላይ ማስተካከል ነው ያለብን። የነገርኩ ነገር አልቋል። የትኛው? ካዛኪስታን? ካዛኪስታን የተደራጀ ኢንዱስትሪ። ጥሩ። ስለዚህ ልትጀምር ነው? አዎ ልጀምር ነው። አንዴ ኮንትራክተሮቹ ከተመረጡ በኋላ መስራት መጀመር ትችላለህ። እሺ፣ አንተ እንደፈለግህ ይሁን። ሰሊን እንኳን ደህና መጣሽ። ሰላም። ሰላም አቶ ኦልታን። ደህና ነሽ አይደል? ደህና ነኝ። ያው ደህና ነኝ፣ ምንም ችግር የለም። በቃ መሄድ ነው። ከእኛ ጋር መቀመጥ እኮ ትችላለህ። አይ ቶልጋ፣
ዛሬ ብዙ ስራ አለብኝ። ደና ሁኚ ሰሊን። እንዴት ነሽ? ደና ነሽ አይደል? ግን አሁን መነጋገር አለብን ቶልጋ። እሺ። ሁሉም ነገር ዝግጁ ነው። መጋዘኑም ዝግጁ ነው። ይገባኛል። ታሪክ የነርሶ የሆነ አንድ ነገር ማቀዳል። አይቶታል። ጥሩ ነው። ጥሩ ነው። ኑረቲን እኔ መሄዴ ነው። አንተ እዚህ ሁን። እሺ እሺ። አቶ ታሪክ እዚህ ሆናለሁ። እሺ በቃ ቻው። በእኛ መሃል የሆነ ነገር አለ ወይ ብላ ስጠይቀኝ ወይ ሉምን በጥፊ መተዋት እንደዚህ እንዴት ትጠይቀኛለሽ አልኳት። ምንድን ያደረግሽው? አላስቻለኝም ነበር። በጣም ነበር ቁጭት የተሰማኝ። ግን ደግሞ ልክ ነበረች ቶልጋ። ማለቴ ተሳስመን ነበር። በመሃላችን ነው ነገር ተጀምሮ ነበር። ግን ወይ ሉም ላይ ትልቅ ስህተት ሰራው። እሷ እንደት ናት? እኔ በጣም ነው የምወዳት ቶልጋ፣ በጣም ነው የምወዳት። እሺ እሺ በቃ ትዘኝ። በቃ ተይው ሰሊን። ባንቺ ምክንያት አይደለም ከኦይሉም ጋር የተጣላ ነው። ማለቴ ለምን እንደ ተጣላን እኛ እናውቃለን። ስለዚህ ባንቺ ምክንያት አይደለም፣ በሌላ ጉዳይ ነው። እኔ እና እሷ የተለያየ ነው። አዎ እኔ ግን በጣም አዝኛለሁ ቶልጋ። ስሚን ሰሊን፣ በእኛ መሀል ያለው ምን እንደሆነ አላውቅም፣ ግን የሚቆጭሽ ከሆነ እናቁመው። ሁሉንም ነገር ማቆም እንችላለን። እባክሽ እንደዚህ አትዘኝ። አይደለማ እኔ አይቆጨኝም። እሺ በቃ አትቆጪ። እኔም ቢሆን አይቆጨኝም። በእውነት በል። አዎ ችግር የለም አታልቅሽ። ተይ ተይ እባክሽን አታልቅሽ። ችግር የለው። ሻጩ ዝግጁ ነው፣ መጋዘኑም ዝግጁ ነው። የገዢው በረራ 6 ሰዓት ላይ ነው። እንዳታረፍድ። መልእክቱን ወደ ሶሪያ ስልክ ቁጥር ነው ላከው። ስለ ገዢውና ስለ መጋዘኑ ይናገራል። ኮንትሮባንድ እያስገቡ ይሆን ነው። እሺ ግን ቆይ ታዲያ ምንድነው እየላከ ያለው? ምን እንደሆነ ማወቅ ከቻልን ማለትም መጋዘን ውስጥ የሚገባውን እቃ ካወቀን ስራችን ይቀልልናል ማለት ነው። ከዛ ለማግኘት አይከብደንም። ሄሎ ሱሌማን፣ እስኪ ንገረኝ፣ በቅርብ ጊዜ ከሶሪያ ምን እቃ ገብቷል? ታውቃለህ እኔ ትልቅ ችግር አለብኝ። ምንም አታውቅም? ልታረጋግጥ ትችላለህ? እሺ አረጋግጥልኝ፣ ግን ቶሎ ብለህ። እሺ በአስቸኳይ ነው የሚያስፈልገኝ ሱሌማን፣ ትክክለኛ መረጃ ነው የሚያስፈልገኝ፣ አሉባልታ አይደለም። እሺ እየውላችሁ በዛ ቢባል ዛሬ ማታ ምን እንደሆነ እናውቃለን። አይረፍድም እንዴ? ገዢው ነገ 6 ሰዓት ላይ ነው የሚነሳው። ታዲያ እኛ እኮ ከ24 ሰዓት ያነሰ ጊዜ ነው ያለን። እንጠብቅ ጉዝዴ፣ ነገም ሌላ ቀን እኮ ነው። ለምንድን ነው የምትደውለው? ነግሬ ያለው አይደል እንዴ? አይሆንም ብያለሁ። ጊዜ ውሰድ ኡሚት፣ ጭንቅላትህን ተጠቀምበት። እህቴን በጭራሽ እንደዚህ አልጎዳትም። የምልን ትሰማለህ? አላደርገውም። እሺ እሺ በቃ እንደዛ ከሆነ ለእህትህ ስለ የሺም ታውቅ እንደነበረ ነግራታለሁ። እጭ እንዴ አሁን ሳበዛኸው። በቃ ንገራት። ዛሬ ማታ እኔ ራሴ ነግራታለሁ። ሁሉንም ነገር ቁጭ አድርጌ ነግራታለሁ። ይገባሃል አይደል? ልጅህን አትናፍቅም እንዴ ኡሚት? እንዴት ነው ለልጅህ አባትሽ አይናፍቅሽም ብዬ የምነግራት ትክክል ነው ብለህ ታስባለህ? እንዳታስበው ታሪክ ነርሶይ፣ በጭራሽ እንዳታስበው። ይኸውልህ ስማ ኡሚት፣ ጭንቅላትህን ተጠቀምበት። ስማ አሁን ልጅህን ምረጥ እሺ? እኔ በቅርቡ እንድትገናኙ አደርጋለሁ። ኡሚት ይሄ አያዋጣም፣ አይሆንህም። እህትህን ለመንከባከብ መሞከር አያዋጣም። ልጅህን ከመረጥ ከእኔ ከእሷ ጋር እንድትገናኝ አደርግሃለሁ። መላ የሙሽራው ቤተሰቦች ለሙሽሪት ሐሰተኛ ወርቅ ይሰጣሉ።
እሺ ሰዎች ግን ያው ሙሽሪታ ሰዋን ቀይራለች ወዲያውኑም ወርቁን ይዛ ከሰርጉ ተጣፋለች ከዛ ጌጣጌጥ ቤት ተገባና ወርቁን ታስቀይራለች ግን ወርቁ የውነት ወርቅ አይደለም ሁሉም የውሸት ነው ከዛ ምን እንደምታደርግ ታውቃለ ፖሊስ ጋር ትሄድና መላውን የሙሽራ ቤት ሰብ ተከሳቸዋለች እሄ በጣም አሪፍ ነው እነት አዎ ያክስቴ ልጅ የሆነችው ነገር በጣም ነው ደስ የማይለው እነቴ ነው ከዚህ የተሻለ ሊሆን አይችልም ባለቤቷ ከሷ ጋር ይያላግብቶ ነበር የምርሽ ነው እስኪ በእውነት ወይ እንዴ ቆይ ባለፈው ስታያት የነበረችው አክስትሽ ልጅ ነች አዎ አዎ እሷን ነው ማለቴ ሌላ ሚስት ነበረችው ከባለቤቱ ጋር ሁለት ልጆች ነበሩት በዛ ላይ ደግሞ ከአክስቴ ልጅ ጋር ሐሰተኛ ትዳርም ነበረው እንዴት ግን ማለቴ እንዴት ነው ያደረገው እንደዛ ዝም ብሎ ነው ያደረገው እሱ እንደውም ጠበቃ ነው የሽመን ያታለላት ኮንትራክተር እንደሆነ በማስመሰል ነበር ወይ ወይ ደና ነህ? አው ያከስተሽ ልጅ ግን ባለተዳን እንዳልነበር አልገባትም ነበር? አይ ከአምስት አመታት በኋላ ነው የደረሰችበት። ለመሆኑ አሁን እንዴት ነች? ያክስቴ ልጅ ማለቴ አክስቴን በደንብ አላውቃትም። ገና ልጅ እያለሁ ነው የሞተች። እና ቆይ ከሰውየው ጋር ልጅ አላቸው? አዎ አዎ ወይ ኩ የምትባል የአምስት አመት ልጅ አለቻቸው። ወይ በታያት ደግሞ ኡዛን በጣም ነው የምትወዳት ቆንጆዬ ልጅ ናት። አመሰግናለሁ ሱሌማን። አይ ለኔ አይደለም። እኔ በጭራሽ እንደዚህ አይነት ነገር ማድረግ ደስ አይለኝም። እሺ አመሰግናለሁ። በኋላ እንገናኛለን። ታሪክ የሚባለው ሰውዬ ከዚኬ አልዙር ጋር አብሮ እየሰራ ነው ያለው። ይገርማችኋል እሱ ሰውዬ ማለት ደግሞ ስዕል ሻጭ ነው። አሌፕ ያለው ቤተ መዘክር ተዘርፎ ነበር እቃዎቹን ይዞ የወጣው እሱ ነው። ስለዚህ ይሄ ኮንትሮባንድ ነው ማለት ነው አይደል እንዴ? አዎ በአጠቃላይ 45 ስዕሎችና ወደ 100 የሚሆኑ ሌሎች ቁሳቁሶች ባለፉት 3 ወራት ውስጥ ተሰርቀው ነበር። ለንደን ያለ ጨረታ ላይ ሁለቱ እቃዎች ሲገኙ ፖሊሶቹ ጣልቃ ገቡ። በዛ መሃል የታሰቡ ሊሆን አልቻለም። ስለዚህ በአሁኑ ጨረታዎቹ በድብቅ ነው የሚካሄዱት ብሏል። ይሄው ነው። ስለዚህ ታሪክ አሁን ከዚህ ሻጭ ጋር እየሰራ ነው ማለት ነው? እንግዲህ እንደዛ ነው የሚመስለው። ይሄ ዓለም አቀፍ ወንጀል ስለሆነ ደግሞ ዓለም አቀፍ ፖሊስ ነው የሚመረምረው አይደል እንዴ? አዎ ነው። ዓለም አቀፍ ፖሊስ ነው እየመረመረ ያለው። ታሪክ በዚህ ምክንያት እስር ቤት ከገባ መቼም ቢሆን አይወጣም። ለፍትሽ ደግሞ በጣም አሪፍ ነው የሚሆነው። በመጀመሪያውኑ ችሎት ቀን ይገባደዳል። ባለቤትሽ እስር ቤት ውስጥ ነው። ደግሞ አሪፍነቱ ምን እንደሆነ ታውቂያለሽ? እንደዚህ ያገኘው ገንዘብ በሙሉ ይወሰዳል። ምንም አይኖርም። እና ታዲያ እንግዲህ ታሪክ እንዲያዝ ማድረግ ከቻለን በአንድ ድንጋይ ሁለት ወፍ እንደማለት ነው አይደል እንዴ? አዎ ያው ግን ፖሊሶቹ እንደዚህ አናሳ በሆነ መረጃ መሰረት ምንም ነገር አያደርጉም። ልዩነት የለውም። እስቲ ጎዝዴ እንደዛ አትበይ። እሱ ለኔ ተይው እሺ? ልትወጪ ነው እንዴ ማሪ? ምን ተፈጠረ? የት ልትሄጂ ነው? እኔ ዘመዶቼ ላገኘ ነው። እስቲ ሄጅ ልጎብኛቸው። እሺ በቅርብ እንገናኛለን። በቻው ይኒዎች። እንደገና ልሞክር ብዬ ነው። እና እንዴት ነው እሱ ባለትዳር እንደነበር የደረሰችበት? የሰውየው ባለቤት ደርሳበት ነው። የሽመን ደሞ ለሰርጋቸው ክብረ በዓል ጠራቻት። የባለቤቴው ሽማነች በላ 50 ሰው ፊት አዋረደቻት። ምን አይነት ልበቢስነት ነው ግን? ማለቴ ልክ ነች። ሰውየው ለአምስት አመታት ያህል ሲማግጥባት ነበር። ግን የሽም ጥፋት አይደለም እኮ። እሱም እኮ የሽመን አታሏታል። ስለዚህ ተወቃሹ እሱ ነው። የሽመን ማድረግ ነበረባት። አንቺ እቺን ሴትዮ ተዋውቀሻታል? አይ አልተዋወቅኳትም። እንዴት አድርጊ? ግን እናቴ ተዋውቃት ነበር። ሙሉ በሙሉ እብድናት ብላኝ ነበር። የሽመን ለማቃጠል ሞከረች ብለ ታምነኛለህ? እኔ ራሱ ማመን አቅቶኝ ነበር። ደግሞ ጉቦ በመቀበል ክስ ከዳኝነቷ ተባራለች። አንቺና ያክስትሽ ልጅ ደግሞ ቅርብ ናችሁ አይደል? አይ እሱስ ቅርብ አይደለንም። ካየኋት ስንትና ስንት አመት ሆኖኛል። ለምን? አንድ ከተማ ውስጥ አልነበርንም። እሷ አንታሊያ ነበረች፣ እኔ ደግሞ አዳና ነበር የምሰራው። አንካራም ሰራ ነበር። ስለዚህ አልተገናኘንም። ከዛ ውጭ ግን የሽመን በጣም ነው የምወዳት። ጥሩ ልብ ያላትና ሰውን የምታግዝ ሴት ነች። ማለቴ ጥሩ ሰው ነች በአጠቃላይ። ሰውየውን ተዋውቀሽ ታውቂያለሽ? አይ እሱንስ አልተዋወቅኩትም። ግን ያው መጀመሪያ ላይ እሱ ነው አቶ ኡልታን ጋር ስራ ያገናኘኝ።
ምን አልሽ? እኔ ከትምርት ቤት ስመረቅ እናቴ ለኔና ለሽም ስራ እየፈለገችልን እንደነበር ለሴትዮዋ ነግራት ነበር። ከዛ ያ ሙራት የሚባለው ሰውዬ ስራ አገኘልን። ውይ ይቅርታ። ሄሎ ወንድሜ፣ እሱ አባት ነው አይደል? አዎ አባት ነው። ማመን አልቻልኩም ታውቃለህ? ወይኔ እድሌ፣ ምን አይነት እድል ነው ያለኝ ግን? ታውቃለህ፣ ለመጀመሪያ ጊዜ ከጥሩ ሴት ልጅ ፍቅር ቢይዘኝ ግለካ የይሽ ማክስት ልጅ ነበረች። እኔ ላብድ ነው በእውነት። ውይ ኤውል፣ ይሄማ በጣም ትልቅ አጋጣሚ ነው። ታውቃለህ፣ ደግሞ አባቴ ነው ለሷ ስራ ያገኘላት። እሺ አቶ ኦልታን፣ ገዢው ዝግጁ ነው፣ መጋዘኑ ዝግጁ ነው። የገዢው በረራ 6 ሰዓት ነው የሚነሳው፣ እንዳታረፍጂ። ይኸውልህ አለቃ፣ ለተልእኮ በቂ እንዳልሆን አውቃለሁ፣ ግን በጣም ትልቅ ነገር እየተከሰተ ነው ያለው። እኔን ታውቀኛለህ፣ በእነዚህ ጉዳዮች ላይ እኔ በራሴ እተማመናለሁ፣ በግንኙነታችን እተማመናለሁ። ቆይ አንድ ጊዜ፣ የዚህ ሰውዬ ስም ዜኪ አልሀዙር ነው አላልሽም እንዴ? አዎ ታውቀዋለህ እንዴ? እንዴ? አዎ፣ ይሄ ሰውዬ ቱርክ እንደገባ መረጃ ደርሶን ነበር። አየህ፣ ዓለም አቀፍ ፖሊሶችን ጠይቀን ነበር፣ ግን እነሱ አናውቀውም አሉ። ስለዚህ አላከበድ ነው። ለካ ይሄ ነገር በጣም ትልቅ ነገር ነው። ጥሩ ነው። ስለዚህ ይህንን ተልእኮ ትቀበላለህ ማለት ነው? አይ ይህንን አልቀበልም። የት ነው ለመሆኑ ስራውን የምንሰራው? ኢስታንቡል ውስጥ እኮ በሺዎች የሚቆጠሩ መጋዘኖች አሉ። እንዴ እንግዲህ የኮንትሮባንድ ክፍል ኃላፊ እኮ አንተ ነህ። ስማ፣ ትልቅ የኮንትሮባንድ ሽግግር ስራ እየተሰራ እንደሆነ እኮ ግልጽ ነው። አንተ ደግሞ ይህን ማረጋገጥ ትችላለህ። ትልቅ የመረጃ መረብ አለህ፣ ልምዱም አለህ። እሺ እስከምትል ድረስ ደግሞ ከዚህ እንደማልሄድ ታውቃለህ። ለምንየው ነገር አታደርግም፣ ካልሆነ ቢያንስ እንኳን መረጃ አስተላልፍ። የምን መረጃ ነው? የመኪናው ሰሌዳ ቁጥር አለሽ? የለሽም። የመኪናው አይነትስ? እሱም አይታወቅም። እሺ በስሙ እንፈልገዋለን፣ ግን በሐሰተኛ መታወቂያ ገብቶ ቢሆንስ? ቆይሽ እኔ መጋዘኑን ባገኘውስ? እንደዛ ከሆነ በአንድ ጊዜ እርምጃ ወስዳል። ምንድን ነው ሴልቹክ? ቤት ዙሪያ የሆነ ነገር ተፈጠረ እንዴ? ኦልታን ካሲፎግሉ ከዛች ጠበቃ ጋር አሁን መጥቷል። ማን ነው ያልከው? ኦልታን ካሲፎግሉ። እርግጠኛ ነህ አይደል? አዎ እርግጠኛ ነኝ አቶ ታሪክ፣ ፎቶም አንስቼዋለሁ። ዝጋው ዝጋው። ስለዚህ አብራችሁ መስራት ጀምራችኋል። ኦልታን ካሲፎግሉን አመጣችሁት ማለት ነው። እሺ እሺ። ማለቴ በእንደዚህ አይነት ሁኔታ ሴላል ቶሎ ቡድን ልካሉ ብሏል። ግን መጋዘኑ የት እንዳለ ማናው ከሆነ ጥቅም የለውም። እንደዚህ መጥፎ መጥፎውን አታስብ። ታሪክን በደንብ እየተከታተልነው ነው። ይሄም ደግሞ አንድ ነገር ነው። እሱን ተከታተልነው አልተከታተልነው ምን ለውጥ አለው? መቼም ቢሆን አድራሻውን ይሰጠናል ብዬ አላምነው። ኦሚት ወንድሜ ስልክህ እየጠራ ነው። ወይ ኦልታን፣ ከኤልማስ ጋር እናንተ ቤት መጥቶ ነበር? ለመሆኑ ምን እያቀዱ ነው? እውነቱን ንገረኝና ከልጅ ጋር አገናኛለሁ። ወይ ሲያበሳጭ፣ ምን አይነት ነገር ነው? ደርሰሃል እንዴ? ትንሽ ብቻ ነው የቀረ። ጥሩ፣ ወደ መጋዘኑ ሂድ። ኑረቲን እዛው ያገኘሃል። አድራሻውስ? አሁን ልከዋለሁ። እሺ በቃ። አድራሻው ልኮታል። አአ እውነት? አዎ። እኔ አላምንም። እንዴት ደደብ እንደሆነ ማመን አቅቶኛል። አይ እሱ በራሱ ይተማመናል። አሁን በደንብ አድርገን ነው የምንጎዳው። ሰላም ሴላል፣ አዲስ ነገር አለ? ኤልማስ ተጠርጣሪው አድራሻ ልኳል፣ ግን የመጋዘኑን አድራሻ መሆኑን ሙሉ በሙሉ እርግጠኛ አይደለንም። ግምት ነው፣ ትክክለኛ ቦታ ላይ ሊሆን ይችላል። እና ተልእኮውን ትጀምራለህ? ለመሆኑ ይሄ መረጃ ልክ መሆኑን የሚያሳይ ማስረጃ አለ? ለጊዜው የለንም።
እንደዛ ከሆነ ይከብዳል ውዴ። ወይ አንተ ደሞ እይ ባዶ ከሆነ እኔ ከፍላለሁ። የተጻፈ መልእክት ነገር ቢኖር ደስ ይለኝ ነበር። የተባለው አድራሻ ላይ መጋዘኑ ባይኖርስ? እንዴ ተው እንጂ እኔን እመነኝ እመነኝ። ባዶ እጄን ከዛ መጋዘን አትወጣም እመነኝ። እሺ እሺ ዝግዩ በቃ እንገናኛለን። ደውልልኝ ሚት ደውልልኝ። በኋላ ግን እመነኝ ይቆጭ። አቤት ይላል። እሺ ኤልማስ እኔ የሚደረገውን አድርጋለሁ። ቡድኖቹ አሁን እየተዘጋጁ ነው። እመነኝ አይቆጭም። እሺ ይላል ብዬ ተስፋ አድርጋለሁ። አለቃ ተዘጋጅተናል። በሉ ሰዎች በእናንተ ነው የምተማመነው። በጭራሽ ምንም ነገር እንዲበላሽ አልፈልግም። እሺ ተቀብያለሁ። እሺ አለቃ እንኳን ደህና መጣው እንዴ? እንኳን ደህና ቆየ። نزل هاي البضاعه خلينا نسلمها ونمشي. እርዳታ ያስፈልጋል እንዴ? አይ አያስፈልግም። ሄሎ ጭነቱ ደርሷል እንዴ? አዎ አለቃ። እሺ ጥሩ አንተ እዛ ሁን እኔ አሁኑኑ መጣሁኝ። እሺ እሺ አለቃ። ኦሚት ወንድሜ ዛሬ ከዴኒስ ጋር ተነጋግሬ ነበር። በጣም ናፍቀሃታል። በጣም ላንተ ልክልሃለሁ። እሺ ይሄንን አባት ፈልጋ ያለቀሰች። አሁን መጨረሻ ላይ ደርሰናል ጉዝቤ። ሁሉም ነገር ሊያልቅ ስለሆነ መረጋጋት ትችያለሽ። እህቴ እባክሽ ተረጋጊ። እሺ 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 የሆነ ሰው መልእክት ገብቶለታል መሰለኝ። ባሁን ሁሉም ነገር እንዳለቀ ነው የሚሰማኝ። ከዚህ በኋላ ማሰብ አያስፈልግሽም። ኦሚት ወንድሜ ስማ ዛሬ ከዴኒስ ጋር ተነጋግሬ ነበር። በጣም ናፍቀሃታል። ላንተ ልክልሃለሁ። እሺ ይሄንን አባትሽ መጥቶ እንዲያገኝሽ ትፈልጊያለሽ? አዎ አባዬ እባክህ ቶሎ ናልኝ። አባቴ በጣም ናፍቀኛል። ቀጥ አባትሽን ልታናግሪው ስለምትፈልጊው ነገር አናግረ። አባዬ በጣም ናፍቀኛል። ሁል ቀን ማታ ስላንተ ነው ማስበው። እያለቀስኩኝ ነው የምነሳው። አጎቴ ታሪክ ምን ያህል አንተ ማግኘት እንደምፈልግ ያውቃል። እና ምን ራሴ አባትሽን አመጣልሻለሁ ብሎ ነግሮኛል። እባክህን አባዬ እባክህ። ሴላል ምን ያህል ትቆያለህ? አሁን እንደማየው ከሆነ ወደ እነሱ አካባቢ እየተጠጋው ነው ያለሁት። እሺ ጥሩ። መልካም እድል መልካም እድል። በስተ መጨረሻም ታሪክ ልናገኘው ነው። ዴኒስ ማሪ፣ የኔ ቆንጆ፣ የኔ ሁሉ ነገር፣ የኔ ልጅ፣ በጣም ናፍቀሽኛል። በጣም ነው ናፈቅሽኝ ማሪ፣ በጣም ነው ናፈቅሽኝ። በጣም ሄሎ ኦሚት፣ የላኩልህን አየኸው? ልቤን ነው የሰበረው። ልጅህ እኮ በጣም ነው የናፈቀች። እውነቴን ነው። አይ አሁን ቁጥሯን እየላኩልህ ነው። እሺ ስልክ ቁጥሩ የለም አይታየኝም።
ትሰማኛል ላይዘር? የላክልኝ ላይ ቁጥሩ የለም። የምለውን ካደረክ ቃሪውን ልክልሃለሁ። እንግዲህ እንደፈለክ ይሁንልህ። ልጅህን ማትፈልጋት ከሆነ እሺ መብት ነው። ምንም ማድረግ አልችልም። እሺ ግን መቼም ልጅህን እንደማታገኛት ወቅ። ቆይ ቆይ እሺ እሺ ቆንዴ ባክ ቆንዴ እሺ በቃ እንደዛ ከሆነ ንገረኝ። ለምንድን ነው ኦልታንና ኤልማስ ከጉዝዴ ጋር የተገናኙት? ቆይ ምን አስበው ነው? እነሱ መጋዘንን አግኝተውታል። መጋዘን ስትል? ፖሊሶቹ መንገድ ላይ ናቸው። አሁን መጋዘኑን ሊወሩት ነው። ሻበሳጭ እጭ እነዚህ የማይረቡ ሰዎች! ወይኔ ወይኔ አምላኬ ወይኔ አምላኬ! ምንድን ነው ያደረኩት? ምንድን ነው ያደረኩት አምላኬ? ወይ ምንድን ነው ያደረኩት? አለቃ በአምስት ደቂቃ ውስጥ እንደርሳለን። የህዝብ ጥበቃ ቡድኖች የት አሉ? መንገድ ላይ ናቸው አለቃ። ጥሩ። እናንተ እዛ ጋር ሆኑ፣ አንተ ወደዚህ ሂድ። የቀራችሁት ደግሞ ከኔ ጋር። በሉ በሩን ስበሩት፣ በሉ ስበሩት። ቶሎ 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 ግቡ። ባዶ ነው አለቃ። ማብራቱ ጋር ነው ያለው። መብራቱን አብሩት። እዚህ ማንም የለም። ቶሎ ለሌሎቹ ደውሉና በደንብ እንዲፈትሹ አድርጉ። ባዶ ነው። ሁሉም ነገር ተወስዷል። የጎማ ምልክቶች አሉ። ከወጡ አልቆዩ። ወይኔ እንዴት ያናድዳል። ስለዚህ የሆነ ሰው አስጠንቅቋቸዋል ማለት ነው። በሉ ሁላችሁም እንሂድ። አምልጧል አምልጧል። ምንድን ነው የተፈጠረው? ስለዚህ ፖሊስ መሃል መረጃ ቀባይ አለ ማለት ነው? ሀ እኔ አላምንም። እኔ ይህንን አላምንም። ወይኔ አምላኬ ወይኔ አምላኬ! ምንድን ነው ያደረግኩት? ምንድን ነው ያደረኩ ያለሁት? እንዴ ቆይ ግን ታሪክ ፖሊስ ጣቢያ ውስጥ ሰላይ ኖራል ብዬ መገመት ነበረብኝ? ሴላል ማስጠንቀቅ አለብኝ። አትጨነቂ። እንዴት ነው ልታውቂ የምትችው? በቃ አመለጠን ኡሚት። አመለጠን እኮ እንካ ሰውዬ። አመሰግናለሁ። መልካም መጠጥ። አመሰግናለሁ።
ሁሉ ግዜ ሻይና ምግብ ልታመጣልኝ ነው ወልካን? ለኔ ምንም ለውጥ የለውም። ምንም አታስብሽ። እነዚህ ማይረቡ ሰዎች ሰለቡና እንኳን ያስባሉ። ባለፈው ግዜ ቤቱን ባንድ ጉራ ቁሚው ነበር። ጣባቄ ሚዲያ ላይ ቀርቦ ነበርና ለሻይ ተኩሶ አሁን ይሰጡኛል። እነዚህ አስጠሊታዎች በጣም ያስጠላሉ። ክብረ ቢሶች ናቸው። ክብረ ቢሶች ስታስጠሉ። ተረጋጋሽ ተው። የኔ ወንጀል ግድያ ነው። ያንተ ምንድነው? ለምንድነው ምስቀው? የሚያስቅ ነገር ተናገርኩኝ እንዴ? በጭራሽ። አይ ለዛ አይደለም ምስቀው። በፊት የነገርኩ ይሄንን ነበር። እኔ ምንም ነገር አላደረኩም። ነግራይ ነበር። አስር ቤት የሚገባ ሰው በሙሉ የሚለው ነው ያልከኝ። ሁሉም ምንም አላደረኩም ነው የሚለው። የእውነት እኔ ግን ምንም አላደረኩም። እኔ ግን አድርጌዋለሁ። አራት ሰዎችን ያለ ርህራሄ ገድያለሁ። ያደረከው ነገር ካለ ተናዘዝ። ለአንተም ግልግል ነው። አናሳ የእስራት ጊዜ ይሰጣል። እውነቴን ነው የምልህ። ተናገር እና ተገላገል። እንዲህ መሆን ምንም ጥቅም የለውም። እኔ ምንም ነገር አላደረኩም። ምን ልንገርህ? የምሰራበት ኩባንያ ውስጥ ያሉ ሰዎች ናቸው ይህንን ያደረጉት። እሺ፣ እነሱ እየተጫወቱብኝ ነው። ለፖሊሶቹ ብዙ ጊዜ ነግሬያቸው ነበር። ሌላ ምን ማለት ይችላል ወንድሜ? ቮልካን፣ ሌላ ጎብኝ መጥቶላል። እሺ፣ መጣው። መስመር ከሳትኩኝ እባክህን ይቅርታ አድርግልኝ። እውነት በጣም ይቅርታ አድርግልኝ። ምንም አይደለም፣ ጭራሽ አታስብ። አመሰግናለሁ ወንድሜ። እንኳን ደህና መጣህ። አመሰግናለሁ ቮልካን፣ እባክህ ተቀመጥ። ደብሮሃል እንዴ? አዎ ትንሽ ደብሮኛል። እና ታዲያ ምንድን ያለ ነገረህ እንዴ? ያው እንግዲህ እሱ የሚለው ሰዎች እኔ ላይ ያሴሮብኛል ነው። እንዲያወራ ልታደርጉ አትችልም። ዝም ብሎ ልፋት ነው። ኧረ በፍጹም እንደዛ አይደለም አለቃ። ስሜ እኮ ቮልካን ነው። ከማንም ሰው መረጃ መቀበል እችላለሁ። እንደዛ ከሆነ አሁኑኑ እንዲናዘዝ አድርገው። ከእሱ መረጃ መቀበል አለብን። ዓለም አቀፍ ፖሊሶች እየተከታተሉኝ ነው። ፍትህ ሚኒስተር፣ ውጭ ጉዳይ ሚኒስተር፣ ሁሉም ቢሆኑ እኔን እየጠበቁኝ። እባክህ ታገሰኝ አለቃ፣ ትንሽ ጊዜ ብቻ።